በዚህ ሳምንት ኑሮ በጤነት ስለ ስኳር ህመም እናነሳለን። የስኳር ህመምተኞች ስለ በሽታው ምን ይላሉ? ምላሻቸውን ይዘናል። የሰውነት ስኳር መጠንን እንዴት መቆጣጠር እንችላለን በሚለው ዙሪያም ባለሙያም ማክረናል። ኮቪድ-19 እና ሌሎች የጤና ችግሮችን የተመለከቱ ዘገባዎችም አሉ። አብራችሁን ቆዩ። እነስተሊን እንደምሰምታችኋል ኤደን ገረመው ነኝ። መግቢያችን ላይ እንደጠቀስነው ዛሬ ስለ ስኳር ህመም እናነሳለን። አንዳንድ ታዛቢዎች የስኳር ህመምን ድብቁ ወረርሽኝ ሲሉ ይጠሩታል። የስኳር ህመም ከሰውነት የስኳር መጠን አለመመጣጠን ጋር ተያይዞ የሚመጣ ጽኑ በሽታ ነው። የዓለም የጤና ድርጅት በዓለም ላይ 422 የሚሆኑ ሰዎች የስኳር ህመም እንዳለባቸው ጠቁሟል። አይነት 1 የተሰኘው የስኳር አይነት በተለይም በህፃናትና በታዳጊዎች ላይ የሚታይ ሲሆን አይነት 2 የሚባለው ደግሞ 90% የሚሆኑትን የስኳር ታማሚዎችን የሚያጠቃና በሰውነት ውስጥ የሚመረተውን ኢንሱሊን የተሰኘ ስኳር በአግባቡ መጠቀም ሲያቀተን የሚፈጠር ነው። 3ኛው የስኳር አይነት ደግሞ በእርግዝና ወቅት የሚያጋጥም ነው። የስኳር ህመም በጊዜ ሂደት ለሌሎች እንደ ኩላሊትና የልብ እንዲሁም የነርቭ ህመም የሚመሳሰሉት ያጋልጣል። የስኳር ህመማን ታዲያ እለትለት ጤናቸውን ለመጠበቅ ብዙ ጥንቃቄዎችን ማድረግ ይኖርባቸዋል። የአሜሪካ ድምጽ ዘጋቢዎችም የስኳር ህመማን ተሞክራቸውን ያጋሩን ዘንድ ጠይቀው ነበር። እንደሚከተለው ይቀርባል። This is a complete 14 years. እኔ የስኳር ህመምተኛ ከሆንኩ 40 አመት ሆኖኛል። ራሴን የምጠብቅበት አንዱ መንገድ ብዙ አለመመገብ ነው። ከዚያ ይልቅ ትንሽ ትንሽ እያደረኩ ነው የምመገበው። ብዙ ከበላሁ ያመኛል። ነገር ግን እንዳይርበኝ ትንሽ ትንሽ እያደረኩ እየመጠንኩ በላለሁ። ውሃ መጠጣትም ጥሩ ነው። ሁሉንም ነገር በጥንቃቄ አመጣጥነን መመገብ ነው ያለብን። ትክክለኛውን ነገር ማድረግና ጤናችንን መጠበቅ ነው እንጂ በበሽታው መሸነፍ የለብንም። My name is Ideal Basina. Knowing that I'm diabetic. ቤተሰቦቼ እናቴም አባቴም የስኳር ታማሚዎች ነበሩ። ስለዚህ እኔ አንድ ቀን የስኳር ህመም እንደሚገኝብኝ አውቅ ነበር። የሚገርመው በሁለቱም ወላጆቼ በኩል ያሉት አያቶቼም ስኳር ታማሚ ነበሩ። እህትና ወንድሞቼም የስኳር ህመማን ናቸው። እኔ ለጥቂት ጊዜ ጤነኛ ነበርኩ። ከጊዜ በኋላ መታመም ስጀምር ሐኪም ቤት ሄድኩ። ስኳር እንዳለብኝ ሳውቅም እንደ ቀላል ነገር ነው የተቀበልኩት። በፍጹም ተሰላጅቼና ተናድጄ አላውቅም። አሁን ደግሞ ኮሮና ቫይረስ ስላለ ከቤት ብዙ አልወጣም። ብቸኛው የማደርገው ነገር ቢኖር ሐኪም ቤት ሄጄ መመለስ ብቻ ነው። የስኳር ታማሚ መሆኔ የእንቅስቃሴ ገደብም ፈጥሮብኛል። ብዙ ቦታዎች እንደ ልቤ መንቀሳቀስ አልችልም። ግን ደግሞ ምን ማድረግ እችላለሁ? እንዳይብስብኝ መድኃኒቶችን ሳላቋርጥ እየወሰድኩ የተቀረውን ለእግዚአብሔር እተዋዋለሁ። ዶክተር ፕሬቦ ባራንጎ በዓለም የጤና ድርጅት ውስጥ የምስራቅና የደቡብ አፍሪካ የጤና ኃላፊ ናቸው። ከስኳር በሽታ ጋር ተያይዞ መደረግ ስላለባቸው ጥንቃቄዎች የሚሉን አለ። Diabetes, it's a chronic disease like you mentioned, but it's also a metabolic disorder that has several causes. የስኳር ህመም ማለት ጽኑ በሽታ ነው። በሌላ መንገድ ብንገልጸው የምግብ ስልቀጣ ችግር ማለት ነው። በሰውነታችን ውስጥ ያለው ኢንሱሊን የተሰኘው ስኳርን የሚፈጭ ሆርሞን ችግር ሲኖርበት ወይም ጣፊያችን በቂ የሆነ ኢንሱሊን ማምረት ሳይችል ሲቀር ወይንም ሲቀንስ ሰውነታችን ግሉኮስ የተሰኘውን የስኳር አይነት መፍጨት ያቀተዋል። ያ ነው እንግዲህ የስኳር ህመም የሚባለው። የስኳር ህመም ምልክት ሰውየው እንዳለበት ደረጃ ይወሰናል። ለምሳሌ ቀላል የሚባለው ቶሎ ቶሎ ውሃ መጥማት ወይም ውሃ ለመጠጣት መፈለግ፣ ቶሎ ቶሎ የሽንት መምጣት ሲሆኑ፣ ሌላው ደግሞ ምግብ በደንብ እየተመገብንም ቢሆን ያለምንም ምክንያት ክብደት መቀነስ ናቸው። የስኳር ህመም ምንም እንኳ አደገኛና ለሌሎች የጤና ችግሮች የሚዳርግ ቢሆንም ሰዎች ራሳቸውን እስከተጠበቁና ክትትል እስካላቋረጡ ድረስ ጤናማ ሆነው መቆየት እና ረጅም እድሜ መኖር ይችላሉ። ዋናው ነገር የሚመገቡትን ምግብ ማስተካከል አለባቸው። የአካል ብቃት እንቅስቃሴም መሰረታዊ ነገር ነው። የስኳር ህሙማን የአካል ብቃት እንቅስቃሴ ሳያቋርጡ መከታተል ይኖርባቸዋል። በተጨማሪም የሰውነት የስኳር መጠናቸውን መቆጣጠርና በየጊዜው መለካት አለባቸው።
ሐኪም ቤት መሄድ ሲኖርባቸው ያለመታከት መሄድ መድኃኒት ሲታዘዝላቸው የሚወስዱበትን ሰዓትና መጠን አስተካክለው መቆጣጠር ይኖርባቸዋል። የስኳር ህሙማን ይሄን ማድረግ ከቻሉ ረጅም እድሜ እንደሚኖራቸው ምንም ጥርጥር የለውም። ሌላው ሰዎች የስኳር ህመምን በተመለከተ ሊረዱት የሚገባው ነገር ቢኖር በሽታው ተላላፊ አለመሆኑን ነው። ማለትም ከስኳር ህመምተኛ ጋር አብሮ በመብላት በንክኪ ወይም ተመሳሳይ መጸዳጃ ቤት በመጠቀምና በሌሎች ነገሮች ከሰው ወደ ሰው አይተላለፍም። በአንጻሩ በቤተሰብ ውስጥ በሽታው ከነበረ በዘር የመተላለፍ እድሉ ከፍተኛ ነው። ሌላው ደግሞ ጤነኛ አመጋገብ የሌላቸው የአካል ብቃት የማያደርጉና ራሳቸውን የማይጠብቁ ሰዎች ለበሽታው ተጋላጭ ናቸው። Get the real diabetes. So there is also the digestional diabetes, yes. ለጤና ማብራሪያው አብዝተን እናመሰግናለን። ከስኳር ህመም ጋር ተያይዞ ተሞክራችሁን አጋሩን ስንል በፌስቡክ ገጻችን በያማሃሪክ ላይ ላቀረብንላችሁ ጥያቄዎች ካደረሳችሁን ምላሾች መካከል ጥቂቶቹን እንመልከት። አለም ጸሐይልማ እንደ ዳቦና ፓስታ ካሉ ምግቦች እርቃለሁ። ስኳር በዛባቸውና ጣፋጭ ምግቦችንም በፍጹም አልመገብም። በተለይ ደግሞ ምግብ ስበላ በጣም እስክጠግብ ድረስ አብዝቼ አልመገብም። መድኃኒቶችንም በጥንቃቄ ነው የምወስደው። አቡ ሰሚር ዑመር መሐመድ የኔ ተሞክሮ በሳምንት 5 ቀን በቀን ለ30 ደቂቃዎች የእግር ጉዞ አደርጋለሁ። በዶክተር የታዘዘልኝን መድኃኒቶች በሰዓት ወስዳለሁ። በተጨማሪም በየሶስት ወር ምርመራ አደርጋለሁ። አመጋገብን በተመለከተም ለስኳር ህመምተኛ የሚሆኑ ምግቦችን ነው የማዘወትረው። ታደሰ ኃይሌ እድሜ 79 ሲሆን ከስኳር ህመም ጋር ከ32 አመታት በላይ ቆይቻለሁ። ብዙ የእግር ጉዞ አደርጋለሁ። እንዳይርበኝ በጣም ነው የምጠነቀቀው። ነገር ግን አብዝቼም አልበላም። ላለፉት 32 አመታት ስኳር ህመሜ ብሶ ሐኪም ቤት የገባሁት 2 ጊዜ ብቻ ነው። ጥንቃቄ ስለማደርግ ብዙም ሳያስቸግረኝ ነው እየኖርኩ ያለሁት። በዛዊት ብርሃኑ ከልጅነቴ ጀምሮ የስኳር ህመምተኛ ነኝ። በስኳር ህመሜ የተነሳ አንድ አይኔ ላይ ችግር ስላለ መነጽር ለማድረግ ተገድጃለሁ። በዘር የመጣ የስኳር ህመም ስለሆነም አንደኛው ልጄም አሁን ታማሚ ነው። ስለዚህ በጣም መጠንቀቅ ይኖርብኛል። ልጄ የኮሮና ቫይረስ ወረርሽኝ እስከመጣበት ጊዜ ድረስ ከልጆች ጋር እንዲጫወት በጣም ነበር የማበረታታው። ይሄን የማደርገው ደግሞ የአካል ብቃት እንቅስቃሴ ማድረግ ጠቃሚ ስለሆነ ነው። አሁን ግን ኮሮና እንዳይዘው ስለምሰጋ ብዙም ከቤት አላስወጣውም። ስለተሳትፏችሁ እጅግ እናመሰግናለን። አሁን ደግሞ ስለ ኮቪድ-19 እናንሳ። የኮቪድ-19 ስርጭት በድጋሚ እያገረሸ አንዳንድ ሀገራት የንቅስቃሴ ገደቦችን ማድረግ እየጀመሩ ነው። ደቡብ አፍሪካዊው የንቅሳት ባለሙያ በኮቪድ ምክንያት ገበያው በመቀዛቀዙ ገቢ ለማግኘት ሲል ለየት ወዳለ የፈጠራ ስራ ገብቷል። የፍራንኮ ፑግሊሲን ዘገባ አብረን እንይ። ደቡብ አፍሪካዊው አንድሪው ኪንግ በኮሮና ወረርሽኝ ምክንያት የንግድ ስራው እጅጉን እንደተጎዳ ይናገራል። It was devastating and because ቋሚ ሆነ አብሮ የሚቆይ የፊት ጭንብል የመስራት ሐሳቡ ድንገት ነው የመጣልኝ። ስለዚህ ካንሪው ጋር ሆነን ሐሳባችንን በስዕል ማስፈር ጀመር። ዋናው አላማችን በህክምና የተረጋገጠ ምርት መስራት ነበር። ኪንግ በተፈጠረው ነገር ከመሸነፍ ይልቅ ግን የፈጠራ ልምዱን በመጠቀም ኮቪድ-19ን መከላከል የሚያስችሉ የልብስ ዲዛይኖችን መስራት ጀምሯል። የፈጠራ ስራውን አብሮት የሚሰራው አንድሬ ክሩካምፕ ስለ ስራቸው እንዲህ ያስረዳል። The concept, the idea of having a fixed በቅርብ ጊዜ D15 የተሰኙትን የፊት መሸፈኛ ጭንብሎች ላይ ጥናት አድርገን ጥሩ ውጤት አግኝተናል። በተለይ ትልልቆቹ ናሙናዎች የኮሮና ቫይረስን ስርጭት ከመቆጣጠር አንጻር ውጤታማ ናቸው። ውጤቱም ሲታይ ኪንግ ያመረተው ፒውር ኤር ወይም ነፃ አየር የተሰኘው ካነቲራ አንገቱ ላይ የአየር ማጣሪያ የተገጠመለት ነው። ማጣሪያውም በገለልተኛ ወገን ተፈትሾ እንደተረጋገጠ ቪቪድ ኤር የተሰኘ ድርጅት ባለሙያ ይናገራሉ። ተግባራዊ የሚያደርገው ነገር ጭንብሉ በሚደረግበት ጊዜ ሰዎች እንደልባቸው ጭንቅላታቸውን ወደ ላይ ወደ ታችና ወደ ጎን ማንቀሳቀስ ማስቻሉ ነው። አመቺ የሚያደርገው ነገር ደግሞ ተወልቆም ቢሆን ሁልጊዜ ከራስ አለመለየቱ ነው። ልብሱ ላይ ያለው ጨርቅ ወደ ላይ ተጎትቶ አፍንና አፍንጫን እንዲሸፍን በማድረግ የቫይረሱ ጠብታ ብናኞች እንዳይሰራጩ ማድረግ ይቻላል። በማይፈለግበት ጊዜ ደግሞ ተጠቅሎ ወደ ውስጥ መወሸቅ ይቻላል።
ይህ የፈጠራ ውጤት የሆነ ካናቲራ በኮሮና ቫይረስ እጅጉን በተጠቃቹ ደቡብ አፍሪካ እጅግ ተወዳጅ ሆኗል። It's good to wear them when you በተለይ ከነቴራው የሚጠቅመው የፊት ጭንብል በሚረሳበት ጊዜ ነው። በቀላሉ ከፍ አድርጎ መጠቀም ይቻላል። እኔ ደግሞ ከደንበኞች ጋር ስለምሰራ በቀላሉ የሚለበስ መሆኑ፣ ወደኋላ መታሰሩ፣ በቀላሉ መተንፈስና ማውራት መቻሉ ምቾት ሰጥቶኛል። ከነቴራው ሰዎች ከኮቪድ-19 እውነታ ጋር ራሳቸውን ለማላመድ በሚያደርጉት ጥረት ውስጥ የተገኘ አንዱ የፈጠራ ውጤት ነው። ዘጋቢዎቻችንን እናመሰግናለን። በኬንያ የካንሰር ህሙማን ቁጥር እየጨመረ ነው። የካንሰር ህሙማን ታዲያ አብዛኛውን ጊዜ የሚወስዷቸው መድኃኒቶች የጸጉር መርገፍን ያስከትላሉ። በዚህም የተነሳ ብዙዎች ከህመሙን በተጨማሪ ለሌሎች ስነ ልቦናዊ ችግሮች ይጋለጣሉ። በናይሮቢ የሚገኝ አንድ የሴቶች ጸጉር ቤት ታዲያ ለህሙማኑ በነፃ የጸጉር ዊግ መስጠት ጀምሯል። ሩድ ኤልመንድሮፕ ከኬንያ ያደረሰን ዘገባ እንደሚከተለው ይቀርባል። የጸጉር ሰሪዋ የዳያና አካች ዋና አላማ በካንሰር ህሙማን ፊት ላይ ፈገግታን ማየት ነው። የ45 አመቷ ሜሪ ናፋላ የሶስት ልጆች እናትና የካንሰር አገጋሚ ናት። ህክምናው ቢያድናትም ጸጉሯን ግን አርግፎታል። ይህም የሐዘንና የብቸኝነት እንዲሁም ባዶ የመቅረት ስሜት ውስጥ ከቷታል። አሁን ታዲያ አስደሳች ነገር በዳያና ጸጉር ቤት ውስጥ እንዳገኘች ትናገራለች። Like what this salon has done to us to ይሄ የውበት ሳሎን በራስ መተማመናችንን መልሶልናል። አሁን እንደምንድን ያሰብን የሚመጡብንን ፈተናዎች በመቋቋም በጎ ነገር ያሰብን ለመኖር እንችላለን። Knowing that we are going to heal እንደ ዓለም የጤና ድርጅት ሪፖርት ከሆነ በኬንያ ካንሰር ሶስተኛው ገዳይ በሽታ ሲሆን በካንሰር ህይወታቸው የሚያልፍ ሰዎች ቁጥርም እየጨመረ ነው። እንደ አውሮፓውያን አቆጣጠር በ2012 ዓመተ ምህረት በአመት 13000 ብቻ የነበረው የካንሰር ህሙማን ቁጥር አሁን 48000 ደርሷል። ዶክተር ግላድዌር ኪየር በናይሮቢ ሆስፒታል የካንሰር ሐኪም ናቸው። ለካንሰር ህመም መጨመር ዋናው ምክንያት ያኗኗር ለውጥ ነው ይላሉ። Yes, smoking more. We are taking alcohol. ሲጋራ የሚያጨሱና አልኮል የሚጠጡ ሰዎች ቁጥር ጨምሯል። አድሞ የነበረው አመጋገባችን ተቀይሯል። ውሃ ብዙ አንጠጣም። ቅጠላ ቅጠል ከመመገብ ይልቅም በፋብሪካ የተመረቱ ምግቦችን ነው መመገብ የምናዘወትረው። የኬንያ መንግስት በመላው ሀገሪቱ የካንሰር ምርመራ ጣቢያዎችን እያዋቀረ ይገኛል። ይሁንና በቀን የነፍስ ወከፍ ገቢያቸው ከ$3 ላነሱት አብዛኞቹ ኬንያውያን በያማቸውም ህክምናውን መከታተል የሚያስችል የገንዘብ አቅም የላቸውም። የ45 አመቷ ናፋላ ለህክምና መክፈል መቻሏ እድለኛ ያደርጋታል። ህክምናውን ስትከታተል ለረገፈው ጸጉሯ አሁን ዊክስ ላደረገችም ማታቱ ተብለው በሚጠሩት የኬንያ መጓጓዣዎች ውስጥ ሰዎች ያገሉኛል የሚለው ፍርሃቷ ቀንሶላታል። I was very sick. I couldn't walk. አንዴ አሞኝና ተዳክሜ ወደ ማታቱ ልገባስል እናንተ በሽተኞች እኮ የሚያስፈልጋችሁ አምቡላንስ ነው። የሚያስፈልጋችሁ ማታቱ አይደለም። ካንሰራችሁ እኛንም ይጎዳናል ሲል ተናገረኝ። ያኔ በጣም ነው ያዘንኩት። የናፋላ ጸጉር ሰሪ ሆነቹ ዳያና ይህን ስራ የጀመረቹ ከ7 አመታት በፊት ነበር። ያኔ ጓደኛዋ ካንሰር ይዟት ስለነበር ጸጉሯ ሲረግፍ ዳያና የዊግ ስጦታ አበረከተችላት። ይሄ ታሪክም የዳያናን የውበት ሳሎን ቀየረው። And I shared the story on social media. ይሄንን ማድረጌን በማህበራዊ ሚዲያ ላይ አጋራሁት። ጓደኛዬ አሁን አርፋለች። ነገር ግን በገነት ሆና በመንሰራው ነገር እንደምትደሰት ሙሉ እምነት አለኝ። She's in heaven right now and I'm sure she's very proud of what I'm doing. ዳያና ሴቶቹን የምታስቡባቸው በነፃ ነው። ዊጎቹ እያንዳንዳቸው $250 ያወጣሉ። ዋጋቸው በተራዶ ተቋማትና በሆስፒታሎች እርዳታ ይሸፈናል። ከካንሰር ለሚያገግሙ ሰዎች ማገገሙ በራሱ ረጅም ጊዜ የሚፈጅና አድካሚ ነው። ነገር ግን ይህን መሰል የበጎ ፍቃድ አገልግሎቶች ብቻችንን አይደለንም የሚል የድጋፍና የመደሰት ስሜት ይፈጥርላቸዋል። ተመልካቾቻችን ስለነበረን ቆይታ እያመሰገንን ለዛሬ ያዝንላችሁን እዚህ ላይ ፈጸምን። ኤደን ገረመው ከአሜሪካ ድምፅ ዘጋቢዎች እንዲሁም የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይቻለሁ። ሳምንት እስከምንገናኝ ድረስ ሰላም ቆዩ።